እግዚአብሔር ነገር ፈልጎ ይቀበሰው ነበር ሳምሶን ይባላል ከሚቀመጥበት ቅባት የተነሳና ለእግዚአብሔር ናዝራዊ ስለሆነ ለእግዚአብሔር የተለየ ስለሚሆንለት እግዚአብሔር አስቀድሞ ለእናትና ለአባቱ ስለሱ ነግሯቸዋል አስቀድሞ እንዴ ፕሪንሲፕል ነገራቸው የሚወለደው ናዝራዊ ነው ጻጉሩ ላይ ምላጭ ስለት አያርፈበትም የወይን ጠጅ አይጠጣም ይሄን ማረግ አለበት አይደለም እሱ እናትየው እንኳን እንድትጠነቀቅ ተነግሯታል አሁን አንዳንድ ሰው አይታችኋል ለያዘው ጽን ሳይጠነቀቅ ለያዘው ራያ ጠነቀቅ እላዩ ላይ ያለው መንፈስ አይጠነቀቅ እላዩ ላይ እግዚአብሔር ላስቀመጠው የእግዚአብሔር ስም አይጠነቀቅ ራሱን ወደ ፈተና ውስጥ ይከታል ፍልስጤሞችን እግዚአብሔር ሊበቀል ፈልጎ ነው የእስራኤልን ጠላቶች ሊበቀል ፈልጎ ነው ከተፈጥሮ በላይ ያለበት ኃይል አቤት ሲገርም ሳምሶን አንድ ጊዜ ሺዎቹን በአህያ መንጋ የፈጀ ሰው ነው የትኛውም ምስራት የማይዞር የሚበጣጠስን እግዚአብሔር ሺዎችን 10 ሺዎችን ሊገለብጥበት የፈለገው በአንድ ሰው ነው የብዙ ሺህ ሰው ቅባት ብቻውን ያስቀመጠበት ሰው ነው ሳምሶን የሳምሶን ችግር ምንድነው ታውቃለህ አይጠነቀቅ ቆነጃጅት ካያ አይችልም ዝርክርክ መንፈስ አለበት የእሱ ችግር ቆነጃጅት ካያ አይችልም እዮም እንደሚል ታውቂያለሽ አይኖቼ ቆነጃጅትን እንዳይመለከቱ ከአይኖቼ ሽፍሽፍታ ጋር ቃል ኪዳንን አድርግ ክብር ማየት የምትፈልግ ከሆነ ቅድስና የሚባል ነገር አለ። ከእግዚአብሔር ክብር ጋር መኖር የምትፈልግ ከሆነ እውነተኛውን ክብር ከፈለግ ቅድስና የሚባል ነገር አለ። ጽድቅ የሚባል ነገር አለ። ንጽህና የሚባል ነገር አለ። የቆሸሸውን ሁሉ ማለት ጋር የሚሰራ አንድ ነው። እሱም ዛር ነው። እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ እርኩሱን ነገር አትንኩ ይላል። ኪዳን ካለብህ ለዋዊ ኮንግ ራእይ ካለ ልዩ ቅባት ካለብህ የሰማይ አምላክ የእግዚአብሔር መንፈስ አይኑ ያርፍብሃል። ስፔሻል አኖይንቲንግ ተቀምጦብሃል። ደግሞ መላእክቶች ይመለከተዋል። ደግሞ እርኩሳን መናፍቶች አይናቸው ያርፍብሃል። ሳምሶን ወደ ተምና ወረደ ይላል። አንዲትም ደሊላ የምትባል ቆንጆ ሴት አገኘ፣ ከእሷ ጋር ገባ፣ ተኛ ይላል። በቃ አይደለም መተኛት እኮ አይደለም አብሮ መውደቅ እኮ እሱ ላይ ያለው ቅባት ማለት ነው። የወይን ጠጅ እንኳን በእጁ እንዳይነካ ተነግሮ የሚያሰክር ነገር። አሁን እኮ በጣም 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 ብዙ ዘማሪዎች አገልጋዮች እኮ አሁን የወይን ጠጅ ምን ችግር አለ እንጂ ጎረድ ጎረድ በልተን ብንጠጣ ሲሏል። የኔ ወንድም ምን ችግር አለ? ኢየሱስ አልጠመቀውም ወይ ትላለ? እስኪ ልብ ብለህ አስብ። ኢየሱስ አሳክሮ የሚያጋጭ የወይን ጠጅ የጠመቀ ይመስላል? ለምን ጥቅስ ትፈልጋለህ? ከወደቅ ዝም ብለህ አትወርቅም እንዴ? ጌታን ቃል ይዘህ እንደገና ሰው ለምን ታሳስታለህ? ከወደቅ አብረህ አርፈህ ውደቅ። ምን ችግር አለ? መጨረሻ ጨለማ ከሆነ ምን ችግር አለ? እንኳን አንተ ስንት ፕሮፌሰር እዛ ጨለማ ውስጥ አሉ ሲሆን ውስጥ እንደገና ሌላ ሰው አትሳ። ምን ችግር አለ ይላል። ምን ችግር አለ በሚሉ ቃላቶች ብዙ ችግሮች አሉ። ሳምሶን ምን ችግር አለ የሚል ነው። በቃ ከሰው ኃይል በላይ ከሰው ጉልበት በላይ የሆነ ከባድ አይደለበት። እሱም የእግዚአብሔር ቅባት ነው። እሱም የእግዚአብሔር መንፈስ ነው። እንዴት ብለን ነው ከመንፈስ ቅዱስ ጋር ምን ያለያየው? ከቅባቱ ጋር ምን ያለያየው? ከኪዳኑ ጋር ምን ያለያየው? ሰይጣን ትልቁ የፈለገውን ከፍሎ የፈለገውን አድርጎልህ ማለት ነው። ከቅባቱ ጋር ግን እንድትለያየ ያደርጋል። ሳምሶን በሁሉ ነገር ጎበዝ ነው። እሱ ቆነጃጅት ካየ አያልፍም። የፈለግሽውን ገንዘብ እንሰጥሻለን የዚህን ያክል። አንድ ነገር ብቻ ንገሪ። የሳምሶን ኃይሉን ከኃይሉ ጋር የሚለያየው እንዴት ነው? ከመንፈስ ቅዱስ ጋር የሚለያየው እንዴት ነው? ከቅባት ጋር የሚለያየው እንዴት ነው? እባክሽ ንገሪን አለዋት። ሳምሶን ልክ ቤቷ ሲመጣ እሷ ተነጋግራ ጨርሳለች። አንተ እኮ ልዩ ፓወር አለብህ፣ ልዩ ግን ኃይል አለብህ አለችው። አዎ አላት። አንተ ላይ ያለው ቅባት እንዴት ነው የምትለያዩት? ከኃይል ጋር በምንድን ነው የምትለያዩት አለችው። የዛ ጊዜ እውነቱን ለደሊላ ነገራት። እኔ እንኳን ለራሴ አይደለም እናቴ እንኳን ስትጸንስ በማኅፀን ላለሁት ለእኔ ተቀድሳ ነበረ። የወይን ጠጅ አልጠጣም፣ ይሄን አላደርግም፣ ይሄን አላደርግም፣ የምቀደስ ሰው ነኝ አላት። ከእንዳንቺ አይነት ሰው ጋር ማድር ሰው አልነበርኩም። እኔ እኮ ሳገባ በጋብቻ በኪዳን ነው ማገባው። እኛ ክርስቲያን የሚባል ዘር አለን፣ የማይጠፋው ዘር ነው የተወለድ ነው። ስለዚህ በፍጹም እንደዚህ እኮ አናደርግም እያለ ያወራላት ጀመር። እነዚህ የምታያቸው ሰባት ጉንጉን ጸጉር አለው፣ ሰባት እንደዚህ የተጎነ ጎነ ጸጉር አለው ረጅም። እነዚህ ሰባት ጉንጉኖች ጸጉሮቼ ምላጭ አያርፍባቸው የጸጋ ምሳሌዎች ናቸው። እነዚህን ከተላጨሁ ግን ኃይሌ ከኔ ልቆ ይሄዳል። የዛ ጊዜ ጠላቶቼ እንደፈለጉ ያደርጉኛላል። ሁለት ሶስት ጊዜ አታለው። አይኑ አልበራም። ሚስጥሩን ተናገረ። እንደምታስገድለው እያወቀ ግን አላወቀም። አንዳንዴ እንደዚህ ነው የምትሆነው። እያወቀ አታውቅ፣ እያየ ግን ትታወራል። ጸጉሩን ላጨችው እያንዳል ተኝቷል። ሳምሶን እንቅልፉ ከባድ ነው አልኳችሁ። እየተላጨ አይነቃም፣ እያገላበጠች ምንም አይነቃም። ሳምሶን መጡብህ አለችው። እነሱ መጥተው ከበቡት። እንደ ሌላው ጊዜ መስሎ ይላል መጽሐፍ ቅዱስ ሲናገር፣ ሲሞክር መንፈስ ከሱ ተለይቶት ነበር ይላል። አይኑን አወጡት ይላል። የተቀባ ሰው አይን ከሌለው፣ የተቀባ ሰው የውስጥ አይኑ ማየት ካልቻለ ምን ዋጋ አለው? ራይን ነው መግደል የሚፈልጉት፣ ቪዥንህን ነው መግደል የሚፈልጉት፣ እይታህን ነው ሰይጣን ማጥፋት የሚፈልገው። የሳምሶንን ያን የተቀባ ሰው ነገር ፈልጎ የባረከ ሰው ያ ደቦል አንበሳ ወደ እሱ ሲመጣ ብትንትን የሚያደርገው ኃይለኛው ሰው ተራ ሰዎች ተጫወቱበት፣ አጋንንት ተጫወተበት። አንዳንድ ሰዎች ወደ እናንተ የሚመጡት ሽፋናቸውን ብቻ አይታችሁ አትግቡ። ከላይ ያለውን ነገር ብቻ አይታችሁ አትግቡ። ማነች? ምንድን ነች? ያላገባህ እንኳን ቢሆን መጠየቅ አለብህ። በጌታ ነች አይደለችም? በጌታ ነው ግን አይደለም? የመንፈስ ቅዱስና የእርኩስ መንፈስን አንድ ሚስጥር ልንገራችሁ። እርኩስ መንፈስ በሰው ሲገባ አይታወቅም፣ ለቆ ሲሄድ ግን ቅድም እንዳያችሁት ነው፣ አፈራግቶ ጮሆ ነው የሚወጣው። የእግዚአብሔር መንፈስ ደግሞ ተቃራኒ ነው። የእግዚአብሔር መንፈስ ሲገባ ታውቋል፣ ትጮኋለ፣ ደስ ደስ ይላል፣ ኃይል ይገባባል። ሲሄድ ግን አይታወቅም። ቸርች ጥሎ ሲሄድ አገልጋይ ጥሎ ሲሄድ አይታወቅም። አሁን አንዳንድ ትልልቅ የነበሩ አገልጋዮች እኮ መንፈሱ ጥሏቸው ሄደዋል።
የአይነበረባቸው ክብር የለም የአይነበረባቸው ግርማ የለም ያንሞይት የለም አሁን አንዳንዶቹ ዝም ብሎ በመንፈስ ኃይል ሳይሆን የሰውን እንቅስቃሴ ብቻ ነው የሚያርጉት ቅዱሱ መንፈስ ምን ይፈልጋል ቅድስና ይፈልጋል የእግዚአብሔር መንፈስ ምን ይፈልጋል ንጽህና ይፈልጋል ስለዚህ ወደ ክፉ ፈተና ውስጥ እንዳንገባ እንጸልይ